ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በሰላምና ጸጥታ ጉዳይ ጋር ትኩረቱን ያደረገው ልዩ ዝግጅታችን ተጀምሯል። በዛሬው ልዩ ዝግጅታችን ደግሞ የአማራ ብሔራዊ ክልላዊ መንግስት የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ አብረውን ቆይታ ያደርጋሉ። በቆይታችንም በአማራ ክልል የደረሰው የሰላም መደፍረስ ችግር ምን ምን ችግሮችን አስከተለ? የደረሱ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ቀውሶች ምንድናቸው? እነዚህን ችግሮች ለመቀልበስና ማህበረሰቡ የተረጋጋ ህይወት ለመኖር እየተሰሩ ያሉ ስራዎችስ ምንድናቸው የሚሉትን እንደዚሁም ደግሞ በቀጣይ የሰላም አማራጮችን ለመከተል የሚደረጉ ጉዳዮችን አስመልክቶ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ በሪሁን እጅግ አድርጌ ነው የማመሰግነው ከአሚኮ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ። እኔም ወደዚህ ስቱዲዮ ስለጋበዛችሁኝ እጅግ አመሰግናለሁ። የመጀመሪያው ጥያቄን የማደርገው በአማራ ክልል እንግዲህ ላለፉት ጊዜያት በጸጥታ መደፍረስ ችግር ውስጥ ነው ያለው ክልሉ። በዚህ ሂደት ውስጥ ያጋጠሙ የሰላም መደፍረስ ችግሮች ምንድን ናቸው? ያንንስ ለመቋቋም እና ለመሻገር የተሄደበት ርቀት ምንድን ነው? እንዳጠቃላይ አሁን በአማራ ክልል ያለው የሰላም ሁኔታ እንዴት ነው የሚገለጸው? አጠቃላይ ክልሉ ውስጥ ያለው ነባራዊ ሁኔታ እጅግ በጣም አስቸጋሪ እና ውስብስብ የጸጥታ ችግር ያጋጠመበት ሁኔታ እንዳለ ይታወቃል። ነገር ግን ደግሞ በሂደቱ አስቸኳይ ኮማንድ ፖስቱ ወደ ክልሉ ከገባበት ጊዜ ጀምሮ ከክልሉ መንግስት ጋር በመሆን በተሰሩ በርካታ ስራዎች አሁን ክልላችን እጅግ በጣም ከፍተኛ የሰላም መሻሻል እየታየበት የመጣበት ሁኔታ አለ። ይሄ ደግሞ እንዲሁ ዝም ብሎ የመጣ አይደለም። በጣም በርካታ ስራዎች ተሰርተዋል እውነት ለመናገር እና አንደኛውና ትልቁ ጉዳይ ይህ ሁኔታ በእጅጉ ለዚህ ክልል የማይመጥን ተግባር፣ ድርጊት መሆኑን በተለያየ መንገድ ከመላው ህዝባችን ጋር ከክልሉ ህዝብ ጋር በከፍተኛ ሁኔታ ውይይት ከማድረጋችንና በዚህ መንገድ የሚመጣ ምንም አይነት ጥቅም እንደሌለ ማስረዳት በመቻላችን ከዛም ባሻገር የክልሉ መንግስት ከፌዴራል የጸጥታ ተቋማት ጋር በተለይም ደግሞ ከመከላከያ ሰራዊት ጋር በጋራ በመሆን በሰራው ጠንካራ የህግ ማስከበር ስራ ክልላችን ከጊዜ ወደ ጊዜ እጅግ በጣም ወደ ተሻሻለ የሰላም ሁኔታ ውስጥ እየመጣ ያለበት ሁኔታ ይታያል። አሁን ባለው ተጨባጭ ሁኔታ ሰላማችንን ከዚህ የበለጠ ማስፋት፣ የበለጠ መሬት ማሳዝ፣ የበለጠ የክልሉን አስተማማኝ ሁኔታ ላይ የማድረስ ስራዎች እንደሚጠብቁን እንደተጠበቀ ሆኖ ከነበርንበት አጠቃላይ ነባራዊ ሁኔታ አንጻር ተወስዶ ሲታይ ግን በእጅጉ መሻሻል የታየበት ነው ብለን መውሰድ እንችላለን። እንዳልኩት አሁን ከአምስት ከስድስት ወራት በፊት ስለ ልማት ማሰብ አይቻልም ነበር። አሁን ግን የሰላምንም ስራ የልማቱንም ስራ አቀናጅተን መፈጸም የምንችልበት ተጨባጭ ሁኔታ ተፈጥሯል ማለት ነው። ይሄ መሬት ላይ ያለ እውነታ ነው። የተለያዩ የማህበራዊ ልማት ስራዎች፣ የኢኮኖሚ ስራዎች፣ የመሰረተ ልማትና የኢንቨስትመንት ስራዎች፣ የተለያዩ የወጣት የስራ እድል ፈጠራ ስራዎች በከፍተኛ ሁኔታ በሁሉም በክልሉ ሁሉም ዞኖች፣ ወረዳዎች አካባቢ በከፍተኛ ሁኔታ ስራ እየተሰራ ያለበት ሁኔታ ነው ያለው። ይሄ ክልሉ በተጨባጭ እያገኘ የመጣውን ሰላም የሚያሳይ ነው ማለት ነው። አመሰግናለሁ። ሁለተኛው ጥያቄ የሚሆኑ ደግሞ የተፈጠረው የሰላም እጦት በክልሉ ልማት ላይ ያደረሰው ተጽዕኖ ልኩ ምን ያክል ነው የሚለውን ሀሳብ ብናነሳ ጥሩ ነው። ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ቀውሱ ምን ያክል ነው? እንደው ችግሩን በመሻገር እየተሰሩ ያሉ ስራዎችስ እንደ መንግስት ምንድን ናቸው? ከቲፒኤልኤፍ ጋር የተካሄደው የህልውና ጦርነት ከ30 ዓመት በኋላ በዓለም ደረጃ እጅግ በጣም አውዳሚ የሚባል ጦርነት ነው ማለት ነው። ይሄ ቀላል አይደለም። ለምንድን ነው ወደዚህ ውስጥ የገባ ነው? ለምንድን ነው ትናንትና ከትናንትና ፊት የእኛ አያት ቅድመ አያቶች አድዋ ላይ ለነፃነታቸው ሲሉ ያን ያክል ክቡር መስዋዕትነት የከፈሉት ለሀገር ሉዓላዊነት ሲሉ? ስለዚህ እኛ ደግሞ የአሁን ጊዜ ትውልዶች ያንን ታሪክ ብንችል ከዛ በላይ ከፍ አድርገን ማስቀጠል ነበረብን። ከምንም በላይ ኋላ ቀርነትና ድህነትን በመዋጋት የሀገራችንን ሁለንተናዊ ብልጽግና ማረጋገጥ የምንችልበትን አማራጭ አድርገን መያዝ መቻል ነበረብን። ነገር ግን እንዳለመታደል ሆኖ በትንንሽ ነገሮች፣ በትንንሽ ልዩነቶች ጭምር እየተሳበበ ወደ ማይሆን ግጭትና ጦርነት ውስጥ እየገባን በመምጣታችን ምክንያት አሁንም ቢሆን እንደሚታወቀው ክልላችን ውስጥ የሚታየው አንዱ ከዚህ ጋር የሚያያዘው ችግር ስለሆነ ክልላችን በጣም ቀላል የማይባል ዋጋ ከፍሏል ከዚህ ጋር ተያይዞ። ለምሳሌ ከፖለቲካ ተጽዕኖ አኳያ ወስደን ስናየው
የነበረው የእርስ በርስ መደማመጥ ችግሮቻችን በውይይት የመፍታት በሀገር ሽማግሌና ባህልና እሴታችን የመፍታት አጠቃላይ እነዚህ ሁኔታዎች ቦታ እያጡ የመጡበትን ሁኔታ ማየት ችለናል። ከዚህም ባሻገር በርካታ ተቋማት ጭምር ስለ ሰላም አበክረው የሚሰሩት ተቋማትም ጭምር ከዚህም በላይ ከነሱ ብዙ ነገር እየተጠበቀ ነገር ግን ሁሉም ነገር ፖለቲካ የሆነበትን ሀገር መፍጠር ችለናል ማለት ነው። ሁሉም ነገር በተቃውሞና በኃይልና በአመፅ ልዩነቶችን ለመፍታት መንቀሳቀስ በመቻሉ ምክንያት በሰላም በውይይት በንግግር ችግሮችን የመፍታት ባህላችን አደጋ ውስጥ እየገባ መጥቷል ማለት ነው። ከዛ ባሻገር ኢኮኖሚያዊ ሁኔታውን ስናይ ዜጎች በተፈጠረው ችግር ከቦታ ቦታ ተንቀሳቅሰው ስራ መስራት አልቻሉም። እንደሚታወቀው እኛ የሀገራችን 80-90% በአርሶ አደር በአምራችነት በግብርና ላይ የተመሰረተ ክፍለ ኢኮኖሚ ያለው ሀገር እንደመሆኑ መጠን አርሶ አደሮቻችን በንቃት በየጊዜው ተወዳዳሪ የሆነ ምርት እንዲያመርቱ ወጥተው ገብተው በነፃነት እንዲሰሩ ያንን በጦርነት ደማችንን አፍሰን ያገኘነውን የነፃነትን ታሪካችንን በስራ ድህነትን በመፋለም በልማት እንደገና እሱን ደግሞ በማጽናት ረገድ እጅግ በጣም አንድ ትልቅ መሰረታዊ ችግር ነው ብለን እንዳነሳ ነው ሁሉ። ለዚህም አንድ እንደ ማሳየት ውስጥ በሚታየው ዜጎች ከቦታ ቦታ በነፃነት በሰላማዊ በሆነ ሁኔታ ተንቀሳቅሰው ባለመስራታቸው ምክንያት ወጣቶች የስራ እድል ተፈጥሮላቸው ኢኮኖሚያዊ ተጠቃሚነታቸውን ባለማረጋገጣቸው ምክንያት ቀላል የማይባል ችግር አስተናግደናል ማለት ነው። ኢቭን ማህበራዊ ቀውሱንም ስናይ ቀላል አይደለም። የትምህርት ስርዓታችን፣ የጤና አጠቃላይ ከዚህ ጋር ተያይዞ ከኑሮ ውድነት ጋር ተያይዞ ከፍትህ ጋር ተያይዞ በተለያየ መንገድ የሚነሱ ጉዳዮችንም ጭምር ከጊዜ ወደ ጊዜ እንዲሁም ከድጡ ወደ ማጡ እንዲገቡ ያደረገ እጅግ በጣም አስነዋሪ ድርጊት ነው የተፈጸመው ማለት ነው። ትምህርት ቤቶቻችን እውነት ለመናገር በርካታ ተማሪዎች አሁንም ከስራ ገበታ ውጭ የሆኑበት ሁኔታ ማየት እንችላለን። ይሄ የአማራን ህዝብ በታሪክ ጥፋት ውስጥ እጅግ በጣም ጥቁር ነጥብ ላይ ያስቀመጠ ነው ብለን ነው የምንወስደው። ትምህርት ተቋማት በተለያየ መንገድ ጉዳት ደርሶባቸዋል። የጤና ተቋማትን ስናይ በተመሳሳይ ቀላል የማይባል ጉዳት ደርሶባቸዋል፣ ወድመዋል። ይህንን ወስደን ስናይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጽዕኖ እጅግ በጣም ከፍ ያለ ነበር ብሎ መውሰድ ይቻላል ማለት ነው። ወደ ሌላኛው ጥያቄ ሳልፍ ደግሞ በተለይ ችግሮችን ሰላማዊ በሆነ መንገድ ለመቋጨት የሚደረጉ ጥረቶችን መመልከት ነው። የክልሉ መንግስት ተደጋጋሚ ጥሪዎችን እያደረገ ነው የሚገኘው እና በተለያዩ ጊዜያች የሚቀርቡ የሰላም ጥሪዎች ምን ውጤትን አስገኙ? ከዛ ባለፈ ደግሞ በተለይ እውነተኛ የሰላም አማራጭን ለመከተል እንደዚሁም ደግሞ በመተማመን ላይ የተመሰረተ ውይይት ለማድረግ የክልሉ መንግስት ምን ያክል ቁርጠኛ ነው? በየትኛውም ጊዜ በየትኛውም ሰዓት ማንኛውም ህዝብ የትኛውም የህብረተሰብ ክፍል ጥያቄ ሊኖሩ ይችላል። ስለዚህ ግን ጥያቄዎቻችን ግን ትናንትና ያመጣናቸውን ያገኘናቸውን እርሾዎቻችን ጭምር የሚያጠፉ መሆን የለባቸው። ትናንትና የነበረንም ጭምር እሴት ጭምር የሚንድ ታሪኮቻችን ጭምር የሚያጠፋ የነበረናን ሪሶርስ ጭምር በሚያወድም መንገድ ሊሆን አይገባም ማለት ነው። ይሄ ፈጽሞ ኋላ ቀርነት ምንም ይሆን ምን እነዚህ ጥያቄዎች የዋሉ ያደሩ ጥያቄዎች ዛሬም ላይ የተነሱ አዳዲስ ጥያቄዎች የሚፈቱት በሰላማዊ መንገድ ነው በሚል ከምንም በላይ ደግሞ የክልሉ መንግስት ይህን ያጋጠመውን ችግር በዋነኛነት በቀዳሚነት እፈታለሁ ብሎ የሚያስበው በሰላማዊ መንገድና በውይይት በንግግር በድርድርም ጭምር እፈታለሁ ብሎ ግልጽ የሆነ አቋም አስቀምጧል ማለት ነው። ከዚህ ጋር በተያያዘ በተሰራው ስራ ቀላል የማይባሉ የታጠቁ ኃይሎች በሰላም ገብተው ወደ ክልሉ ህዝብ ተቀላቅለው ሰላማዊ ኑሯቸውን ጭምር ማስቀጠል የቻሉበት ሁኔታ ማየት እንችላለን። ኦልሞስት ወደ 13 ሺህ አካባቢ የሚሆን የታጠቀ ኃይል በሰላም ገብቶ የክልሉ መንግስት ያደረገውን የሰላም ጥሪ ተቀብለው ገብተው የሰላም ኃይል የልማት ኃይል ለመሆን የወሰኑበትን ሁኔታ ማየት እንችላለን። አጠቃላይ የተሄደበት ያለው መንገድ አጥፊ ነው። እየሄድንበት ያለው መንገድ አዋራጅ ነው። አጠቃላይ በአማራ ህዝብ ጥያቄዎች ስም እየተካሄደ ያለው እንቅስቃሴም ይህንን ህዝብ ዋጋ የሚያስከፍለው ነው። ትግላችንም ተጠልፏል፣ ስላልገባን ነው፣ ተሳስተን ነው ብሎ በዚህ መንገድ የገቡ ኃይሎችን ማየት እንችላለን ማለት ነው። በሌላ መንገድ ህዝብ ውስጥ የተፈጠረው የሰላም ፍላጎት በራሱ የሰላም ጥሪው ያመጣው ትልቅ ተስፋ አለ። ትክክል ነው። ከስራ ውጭ የሆነ በርካታ የህብረተሰብ ክፍል አለ። እንደፈለገው ተንቀሳቅሶ ማልማት የማይችል መነገድ የማይችል ማህበረሰብ ተፈጥሯል።
ቀደም እንዳልኳችሁ በነጻነት ወተገብተው ትምርታቸው ማስቀጠል የማይችል ትውልድ ጭምር የተፈጠረበት ሁኔታ ተፈጥሯል። ስለዚህ ይሄ የሰላም ጥሪ ማህበረሰቡ ውስጥ የፈጠረው አንዳች ምኞትና ተስፋ ነበር። ሶ ይሄን በመሆኑ ምክንያት ህዝቡ እንደ ህዝብ ሰላም ፈላጊ በመሆኑ ምክንያት ከዚህ ጋር ተያይዞ ይሄ የሰላም ሁኔታ ከጊዜ ወደ ጊዜ የተጠራከረ መሬት እንዲነካ በማድረግ ረገድ የራሱን አስተዋጽኦ እያበረከተ ነው። በዚህ መንገድ የመጣው ለውጥም እጅግ በጣም ቀላል የማይባል ነው። ይሄ ግን ዝም ብሎ የመጣ አይደለም። የክልሉ መንግስት ግልጽ የሆነ አቋም ይዞ ነው ይህን ጥሪ ያደረገው። በክልል ምክር ቤትም ጭምር ሞሽን አዘጋጅቶ ጥሪ ያቀርቡ፣ ጥያቄዎቻችሁ ከታች ጀምረው ጥያቄዎች ይምጡ፣ ውይይት ይደረግባቸው። እነዚህ ጥያቄዎች ደግሞ ለምንድን ነው ለድርድር ነው የሚሆኑት? ለውይይት ነው የሚሆኑት? በምን መንገድ ሊበየኑ ይችላሉ? በሚል ጭምር ገለልተኛ አካልም ጭምር በማቋቋም አጠቃላይ ይሄ ጉዳይ በሰላም መፈታት አለበት የሚለውን ገና ቀድሞ ነው አቋም የያዘው። ነገር ግን እነዚህ ኃይሎች ይህንን ሰላም ሲመርጡ አልታየም። እንዲሁም በማህበረሰቡ ውስጥ የተለያዩ አደረጃጀቶች ተፈጥረው ይህንን የሰላም ሁኔታ ለማስጌድ ጥረት በሚደረግበት ጊዜ የተለያዩ ጥቃቶች ናቸው የተሰነዘሩት። ሰላም የሚባል ነገር አንፈልግም፣ ሰላም የሚባል ነገር አንሻም፣ ይልቅስ የክልሉን መንግስት የማፍረስ ከዚህም ተሻግሮ ሀገረ መንግስቱን የመናድ ፍላጎት ይዞ ነው ይሄ የተንቀሳቀሰው። ይሄ ደግሞ ፈጽሞ ስህተት በመሆኑ እንደምታዩት የከፈልነው ዋጋ ቀላል አይደለም። አሁንም ደግሞ ከዚህ ችግር ለመውጣት ብርቱ ጥረት እናደርጋለን። ነገም ከነገም በኋላ ግን የመጀመሪያውም የክልሉ መንግስትም ኮሚትመንት እንደ ፌዴራል መንግስትም ቢሆን በዚህ ደረጃ በተደጋጋሚም ጥሪ እየቀረበ ያለው የትኛውም በዓለማችን ላይ የተካሄዱ ጦርነቶች ሁሉ የመጨረሻ መቋጫቸው ውይይትና ንግግር ነው። ለዚህ የሚሆን ሀሳብ፣ ለዚህ የሚሆን የመደራደሪያ አይዲያ ለክልሉ መንግስት ለሀገርም እንደ ሀገር ሀገር ለማስቀጠል የሚበጅ ሀሳብ፣ የተሻለ ሀሳብ ይዞ መገኘት በእጅጉ በጣም ወሳኝ ነው ብዬ አስባለሁ። አሁንም ቢሆን በድጋሜ እነዚህ አካላት ይህም በተደጋጋሚ እየተደረገ ያለውን ጥሪ ተቀብለው ወደ ሰላም ጎዳና እንዲመጡ ጭምር በዚሁ አጋጣሚ ጥሪን ማስተላለፍ ፈልጋለሁ ማለት ነው። እንግዲህ ክልሉ በተለይ ደግሞ መንግስት በወሰዳቸው የህግ ማስከበር ስራዎች አንጻራዊ ሰላም ከተገኘ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ውይይቶች እየተደረጉ ነው የሚገኙት። ከሀገር ሽማግሌዎች፣ ከልዩ ልዩ የህብረተሰብ አደረጃጀቶች፣ ከሃይማኖት ተቋማት ጋር ጭምር፣ ከተፎካካሪ የፖለቲካ ፓርቲዎችም ጋር ጭምር ውይይት እየተደረገ ነው የሚገኘው። እንደው በእነዚህ ውይይቶች የተገኘው ግብአት ምንድን ነው? የተገኘውን ግብአት ደግሞ መልሶ ለዚህ ለሰላም እሴት ግንባታ ጥቅም ላይ በመዋል ረገድስ ምንድን ነው ያለው ነባራዊ ሁኔታ? የሁሉም ነገር ማዕከል ህዝብ ነው። የክልላችን ህዝብ ደግሞ በዚህ በተፈጠረው ችግር በእጅጉ አዝነዋል። መሆን የሌለበት ድርጊት እንደሆነም አበክሮ እየገለጸ ነው የሚገኘው። በእርግጥ መጀመሪያ ግጭቶቹ ወይም ደግሞ ችግሩ በተፈጠረበት ጊዜ የነበረው ሁኔታ ቀላል የማይባለው ማህበረሰብ ጭምር በመደናገር ሁኔታ ውስጥ እንደነበረ መመልከት ችለናል። ምክንያቱም የተቀሰቀሰበት መንገድ ወደ ግጭት ለመግባት በቅድመ ሁኔታ የተሰሩ ስራዎችን ወስደን ስናይ እጅግ በጣም አደገኛ የሆኑ እንደ ሀገር ሀገርን ሊያስቀጥሉ የማይችሉ አንዱን ህዝብ በሌላው ላይ የሚያነሳሳ የተፈጠሩ የተለያዩ በማህበረሰብ ውስጥ ያሉ የመልካም አስተዳደር ችግሮች፣ የልማት ችግሮች፣ ጥያቄዎች እነዚህን ጭምር የዋሉ የሚያደሩም ጥያቄዎችን ጭምር በተለያየ መንገድ የትግሉ አካል እንደሆነ አድርጎ ግን በመሰረታዊነት ይህንን ህዝብ ሊያጎሳቁል በሚችል መንገድ እየተሄደ በመሆኑ መጀመሪያ አካባቢ የነበሩ መወዛገቦች ነበሩ። ይህም በመዋቅራችንም ውስጥ እኮ በርካታ ብዥታዎች ነበሩ። የክልሉ መንግስት ወደ አስቸኳይ ጊዜ አዋጅ ጥሪ ውስጥ የገባበትም እኮ ዋናው ምክንያት እዚህ አካባቢ መሰረት የሆኑ ችግሮች በመፈጠራቸው ምክንያት የአመለካከት መዛነፎችም ጭምር ስለነበሩ ነው። ነገር ግን የክልሉ መንግስት ፈጥኖ ራሱን ካደራጀና ካቋቋመ በኋላ ይህ አዲሱ አመራር ህዝቡ ውስጥ ገብቶ ህዝቡን በድፍረት ገብቶ መወያየት የጀመረበት ሁኔታ ማየት እንችላለን። ትልልቅ መድረኮች በትልልቅ ከተሞች፣ የክልሉ ከተሞች፣ ከዛም ቀጥሎ እስከታች እስከ ብሎክና ቀበሌና ቀጠና ድረስ ጎጥ ድረስ መላው የክልሉን ማህበረሰብ በከፍተኛ ሁኔታ የማወያየት የማነጋገር በዚህ ሁኔታ የምናተርፈው ነገር አለ የለም? የእነዚህ ግጭቶች፣ የእነዚህ ጦርነቶች አጠቃላይ ፍላጎትና የመጨረሻ መዳረሻ ምን እንደሆነ እና ደግሞ አጠቃላይ ከአማራ ህዝብ ታሪክና ስነ ልቦና አኳያ ተወስዶ ሲታይ ደግሞ በዚህ መንገድ መቀጠል አትራፊ እንደማያደርገው ቁጭ ብሎ መነጋገር ሲቻል ማህበረሰባችን አንደርስታንድ እያደረገ የመጣበት
በትክክልም አጥቃለ የተያዘው መንገድ እጅግ በጣም አደገኛ እንደሆነ ራሱን የሚያጠፋው እንደሆነ መገንዘብ ሲችል ሳይውል ሳይደር ከጸጥታ መዋቅራችን ጎን ጭምር ከመንግስት ጎን ጭምር ሆኖ የሰላም ባለቤት ነው ጭምር መስራት በመጀመሩ ነው። ሰውን ዛሬ በክልላችን መጡ ለምንላቸው ውጤቶች የሰላም ትሩፋቶች ጭምር ትልቁ ባለቤት የሚሆነው ህዝባችን ነው ማለት ነው። ቀላል አይደለም በዚህ ደረጃ የመጣው ውጤት። ተከታታይ የሆኑ ውይይቶች ተካሂደዋል፣ ተከታታይ ንግግሮች ተካሂደዋል። ስለዚህ አሁን ህዝባችን እያለ ያለው ጥያቄ ያለው አካል ካለ አሁንም ቢሆን አልመሸም አልረፈደም ገና ነው፣ በሰላማዊ መንገድ ጥያቄውን ያቅርብ። እኛ ከዚህ በኋላ በዚህ መንገድ መቀጠል አንፈልግም። ከዚህ በላይስ ምንድን ነው የሚሆነው? ይሄ ክልል ይሄ ህዝብ ምንድን ነው የሚሆነው? ህፃናት ላይ ቦምብ እየፈነዳ ንጹሐን እያገቱና ኢሚሊየንስ ገንዘብ እየተጠየቁ እና በቃ ወደ ለየለት ስርዓት አልበኝነትና የእርስ በርስ መተላለቅ ውስጥ እየገባ ክልሉን እያየው ስለሆነ በምንም ታምር ይሄ ሁኔታ መቀጠል የለበትም የሚል አቋም ህዝቡ አለ። ህዝቡ ሰው በመሆኑ ምክንያት ከጸጥታ መዋቅር ጎን ሆኖ ከመንግስት ጎን ሆኖ እየሰራ ከመሆኑ ጋር ተይዞ አሁን ላይ ላለነው አጠቃላይ የሰላም ውጤቶች ከዚህ ጋር ተይዞ ደግሞ የተገኘውን ሰላም ተጠቅሞ የክልሉ መንግስት ጎን ለጎን ደግሞ በችግር ውስጥም ጭምር እያለፈ የልማት ስራዎችን ለማሳላጥ እየሰራ ባለው ስራ ሁሉ የእነዚህ ውጤቶች ህዝብ ነው፣ ከህዝቡ ጋር በተደረገ ውይይት የመጣ ውጤት ነው ብለን እናስባለን። ከዛ በሌላ መንገድ ደግሞ እየተካሄደ ያለው የህግ ማስከበር ስራ ተጠናክሮ በመቀጠሉ ጎን ለጎን የህዝብ ውይይት፣ የሰላም ጥሪ፣ ጎን ለጎን ደግሞ ጠንካራ የህግ ማስከበር ስራ በየደረጃው እየተሰራ ከመሆኑ ጋር ተያይዞ እና ደግሞ ፕራክቲካሊ መሬት ላይ አሁን ባለው ተጨባጭ ሁኔታ ፊት ለፊት ግጥሞ መዋጋት የሚችል ኃይል አይደለም። ይሄ በተለያየ መንገድ ተበትኖ አሁን በቡድን ተደራጅቶ የደፈጠ ውጊያ ነው እያደረገ ያለው። ሰው ከዚህ ጋርም ተይዞ ይሄም ውጤት እንዲመጣ አንደኛ ማህበረሰቡ ታች ላይ ይሄ ቡድን በራሱ የሚያደርገው ድርጊት የሚሰራው ስራ መሬት ላይ ያለው ነባራዊ ሁኔታ ጭምር ህዝቡን ከመንግስት ጎን እንዲሰለፍ ከፍተኛ አስተዋጽኦ በማድረጉ ምክንያት አሁን ላይ ያለው የክልላችን አጠቃላይ ሰላማዊ ሁኔታ እየተፈጠረ ያለበት ሁኔታ እና ይህንን በማስፋት ረገድ በርካታ ስራዎች እየተሰሩ ነው። አሁንም የህዝብ ውይይት አልቆመም። በተለያዩ ከተማዎች፣ ዞኖች፣ ወረዳና ቀበሌዎች ጭምር ውይይቱ በከፍተኛ ሁኔታ እየቀጠለ ነው ያለው። አርሶ አደሮቻችን አሁን የአዝሬት ወቅት ነው፣ ማዳበሪያ በሰላማዊ መንገድ ወስደው እንዲያዘምሩ፣ እንዲያለሙ፣ አካባቢያቸውን እንዲያለሙ ከፍተኛ ስራ እየተሰራ ነው ማለት። ይሄ የውይይት ውጤት ነው፣ ከአርሶ አደሩ ጋር በተደረገ ውይይት። ይሄ ዝም ብሎ የመጣ አይደለም። ህዝብ ከጎናችን ሆኖ በማገዙ ከልጆቹ ጎን ሆኖ አብሮ በመስራቱ ባለቤት በመሆኑ እና ደግሞ አሁን እየተካሄደ ያለውን ይህን አላስፈላጊ የሆነ ግጭት ከምንም በላይ አምሮ የሚጠላ በመሆኑ ምክንያት በርካታ የስራ የልማት እና የሰላምና የልማት ስራዎች በጥሩ ሁኔታ እየተሳለጡ እየቀጠሉ ያለበትን ሁኔታ ለመግለጽ ነው። ከግጭቱ ለመውጣት ቀጣይ የሚሰሩ የሰላምና ጸጥታ ተግባራት ምን ምንድን ናቸው? በዚህ ሂደት ደግሞ ልዩ ልዩ የህብረተሰብ ክፍሎች የሚጠበቅባቸው ኃላፊነት አለ፣ መንግስት የራሱ ኃላፊነት አለ፣ ከምሁራን የሚጠበቅም ኃላፊነት አለ። እነዚህ ኃላፊነት ምንድን ናቸው? ከዛ ባለፈ ደግሞ በትጥቅ ትግል ውስጥ ላሉ ወገኖች ጥሪ እያቀረበ ነው የሰላም አማራጮችን እና እንደው ለእነርሱስ ምንድን ነው መልእክቶ? የመጀመሪያው ከመንግስት አኳያ የሚጠበቁ ስራዎች አሉ። አሁንም ቢሆን አንደኛው አሁን እየተካሄደ ያለውን የሰላም ጥሪ አጠናክሮ መቀጠል፣ ይህንም በደንብ ባስተውሎት ማየት በጣም ተገቢነት አለው ብዬ አምናለሁ። እንደ መንግስት ይህንን የተደረገውን የሰላም ጥሪ አዳጊ ወደሆነ የንግግርና የድርድር ደረጃ ላይ ማድረስ አለበት ብዬ አምናለሁ። በውይይት ነው ችግሮች የሚፈቱ፣ በውይይት ነው ካለ መንግስት ከዚህ አኳያ ግልጽ የሆነ አቋም ይዞ ጥሪ ማድረግ መቻል አለበት ማለት ነው። ኦፍኮርስ ጥሪው በተደጋጋሚ ጥሪ እየተካሄደ ነው። ስለዚህ ይሄ ሊታጠፍ ሊቀለበስ በማይችል መንገድ ይህን አጠናክሮ መቀጠል መቻል አለበት ማለት ነው። ይሄ ማለት የህዝባችን ፍላጎት ነው። በነገራችን ላይ ከህዝባችን ጋር በተደረጉ ውይይቶች አሁንም ቢሆን ይሄ ሁኔታ በሰላማዊ ሁኔታ እንዲፈታ ይፈልጋል ህዝቡ። አሁንም ቢሆን በዚህ በግጭትና በጦርነት ደም አፋሳሽ በሆነ ግጭት የሚመጣ ውጤት የለም፣ አሸናፊም የለም። በነገራችን ላይ አሸናፊም ተሸናፊም የለም በዚህ ሁኔታ። ስለዚህ ከምንም በላይ ደግሞ መንግስት አንዳንድ ጊዜ ተሸንፎም ቢሆን ማሸነፍ አለበት የሚል ከህዝብም አካባቢ የሚመጡ ትክክለኛ ግፊቶች አሉ። ይህን በደንብ ማዳመጥ ያስፈልጋል። ጆሮ ሰጥቶ ማዳመጥ፣
እናዚህ አካባቢ የጎደደ ነገርም ካለ ደግሞ ወደ ተጨባጭ የሆኑ የቅድመ ሁኔታዎች የውይይት የንግግር እድሎችን ከልብ ለሀገር ሲባል ከልብ ለሰላም ለልማት ሲባል ለኢትዮጵያ ስንል በዚህ መንገድ ቁርጠኛ የሆነ አቋም ይዞ መስራት አለበት የሚል እምነት አለኝ። በሌላ መንገድ ደግሞ ሀገር መቀጠል ስላለበት የሰላም ጥሪውም ጎን ለጎን ውጤታማ ሊያደርግ በሚችል መንገድ እየቀጠለ በሌላ መንገድ ደግሞ ህግ የማስከበር ስራው መቀጠል መቻል አለበት ማለት ነው። ህዝቡ እየተሰቃየ ነው። ስለዚህ ከዚህ በላይ በዚህ ሁኔታ መቀጠል አለበት የሚል እምነት የለኝም። ሶ እዚህ አካባቢ ከመንግስት አኳያ ሁለቱንም ጉዳዮች አጣጥሞ የመቀጠል ጉዳይ መኖር አለበት። በሌላ መንገድ የተጀመረው ከህዝብ ጋር የመመካከር ከህዝብ ጋር የመወያየት የተገኘውን ሰላም ከምንም በላይ እሱን ተጠቅሞ ደግሞ ልማት በእጅጉ ወሳኝ ነው። ይህ ሀገር እየደቀቀ ነው። ትናንትና ፊት በህልውና ጦርነት ውስጥ የክፍልን ዋጋ ቀላል አይደለም። ከፍተኛ የሆነ ሰብአዊና ቁሳዊ ኢኮኖሚያዊ ማህበራዊ ውድመት ጉዳት ያስተናገደ ሀገር ነው። ከዚህ በላይ አቅም የለውም። ስለዚህ ጎን ለጎን ደግሞ የልማት ስራዎች ደግሞ መቀጠል መቻል አለባቸው። ስለዚህ አካባቢ መንግስት ሰላሙንም ጎን ለጎን ደግሞ የልማት ስራውንም የመልካም አስተዳደር የህዝብ ጥያቄዎችም ጭምር ተሰናስለው እስከታች ድረስ እንዲቀጥሉ አስፈላጊውን ሁሉ ማድረግ አለበት የሚል እምነት አለኝ። በሌላ መንገድ ህዝብ ትልቁ ዳኛ ነው ህዝብ። ስለዚህ አሁን በተጨባጭ ያለው ነባራዊ ሁኔታ እዚህ ሀገር ላይ የሚያስከትለውን ነገር በእያንዳንዱ የህይወት ምዕራፉ ላይ እያመጣ ያለውን ጣጣ በውል መገንዘብ መቻል አለበት ብዬ ነው። አሁን በዚህ መንገድ እየሄድንበት ያለው ርቀት መንገድ እየተሄደበት ያለው መንገድ ምናልባትም ካሳካ የጠላቶቻችን ፍላጎት ነው ሊያሳካ የሚችል። ከትናንትና ጀምሮ ከአድዋ ድል መነሳት ማግስት ጀምረው ይህንን ሀገር ለማፍረስ በተለያየ መንገድ ፕሮግራም አበጅተው በጀት መድበው ሚዲያ አደራጅተው ጦር መሳሪያ ያለው ኃይል አስታጥቀው በዚህ መንገድ ይህንን ለማፍረስ የሚሰሩ ኃይሎች አሉ። አሁን የምናየው ዓለም አቀፋዊ ሁኔታ ደግሞ መታየት ነው። የኃይል የበላይነትን ለመውሰድ ከፍተኛ የሆነ ፉክክር ያለበት ዓለም ነው። ቀጠናዊ ሁኔታችንም ጤናማ የሆነ ቀጠና አይደለም። በተለያየ መንገድ እነዚህ ሀያላን ሀገራት ጭምር የመራገጫ ሜዳ አድርገው የሚፈልጉት ቀጠና ነው። ይሄ ቀጠና የውስጥ ደግሞ የራሳችን ፍላጎት አለ። ውስጣችን ላይ ያለ ፍላጎት፣ ውስጣችን ላይ ያለ ችግር አለ። እነዚህ ተደማምረው ሀገር ወደ መፍረስ አደጋ እንዳይጋረጥበት ሚዛናዊ ሆኖ ዳኝነቱ መስጠት መቻል አለበት ማለት ነው። በተጨባጭ መሬት ላይ እየሆነ ያለው ነገር ምንድን ነው? ስለዚህ ከዚህ ተነስቶ ልጆቹን መምከር አለበት። ልጆቹን መዘከር መቻል አለበት። ያሉ ችግሮች ካሉ በሰላማዊ መንገድ በውይይት እንዲፈቱ ከልብ መስራት መቻል አለበት ማለት ነው። የተለያዩ አደረጃጀቶች አሉ፣ የተለያዩ ተቋማት አሉ። የሃይማኖት ተቋማትን ወስደን ስናይ የእነዚህ ተቋማት መደበኛ ስራቸው ነው። ስለ ሰላም መስራት፣ ስለ ሰላም መስበክ፣ የሀገርን ህልውና የማረጋገጥ ጉዳይ መደበኛ ስራቸው ነው፣ ያለማቋረጥ የሚሰሩት። ስለዚህ ከዚህ እሴታቸው ከዚህ እውነተኛ ብያኔያቸው መውጣት የለባቸው። ሁሉም ወጥቶ በሀገር ላይ በሚታዩ ጥቃቅን ችግሮች ላይ ጊዜ ወስደን ባልተገባ መንገድ ሁኔታዎችን እየተረዳን እየቀሰቀስን ከሄድን የምናጣው ሀገር ነው፣ የምናፈርሰው የገንዘብ ሀገራችን ነው። ስለዚህ ሁሉም ሰው በጥፋት ድርጊት ላይ ከመሳተፍ ራሱ መቆጠብ መቻል አለበት። እርስ በርሱ መነጋገር መቻል አለበት። ይሄ ድርጊት በአስቸኳይ እንዲቆምም ጭምር ተጽዕኖ ማሳደር መቻል አለበት የሚል እምነት አለኝ። ከዛ ባሻገር ከምሁራን አኳያ ወስደን ስናይ እንግዲህ ኢትዮጵያ ውስጥ ያለው ትልቁ ችግር ድህነትና ኋላ ቀርነት ነው። የኢትዮጵያ አርሶ አደሮች ደግሞ ልጆቻቸውን ቀንጃቸውን እየሸጡ እህላቸውን እያቀኑ ልጆቻቸውን አስተምረዋል። በመሰረታዊነት ይህን ያደረጉበት ዋናው ምክንያት ከድህነት እንዲያወጧቸው ልጆቻቸው። ይህ ሆኖ ሳለ ግን ሰላም አውለኝ፣ ሰላም በሰላም አውለ፣ በሰላም አሳድረኝ ብለው የሚወጡትን ለሰላም የሰላም አንጡር ሀብታቸውን ጭምር አደጋ ውስጥ በሚወድቅ ሁኔታ ተሳትፎ ማድረግ የለባቸውም የሚል እምነት አለ። የአርሶ አደሩን ችግር መፍታት ላይ፣ የስራ አጥ ወጣቶችን ችግር መፍታት ላይ፣ ጥናትና ምርምር ላይ ትኩረት አድርገን መስራት። ይህም ማድረግ ስንችል ነው የህዝባችን ችግር የኢትዮጵያ ችግር የሚፈታው፣ የአማራ ክልል ችግር የሚፈታው። አሁን ከተፈጠረው ችግር አኳያም ቢሆን በተለያየ መንገድ በተለያየ የሚዲያ ፕላትፎርም ባልተገባ መንገድ የጥላቻ ቅስቀሳ በማድረግ ጭምር ይሄ ሁኔታ ከዚህም በላይ በከፋ ሁኔታ እንዲቀጥል የማድረግ እና በዚህ ሁኔታ ተሰማርተው ያሉ አካላት አሉ። ይሄ ፈጽሞ ለማንም አይጠቅምም። ይሄ የተማረው አካል ሞሩ ኤሊቱ
ከምንም በላይ የሀገሩን ችግር ለመቅረፍ መረባረብ ሲገባው የሀገሩ ዕዳና ሸክም መሆን የለበትም። ሶ በተረጋጋ መንገድ ሁኔታዎችን ማየት መቻል አለበት። ህዝብ ማወያየት መቻል አለበት። መመካከር አለበት። ከምንም በላይ ደግሞ እንደዚህ አይነት ችግር የገጠማቸው ሀገራት ችግራቸውን የፈቱበትን ኤክስፒሪየንስ ጭምር እያመጡ በጥናት ላይ የተመሰረቱ ውይይቶችን፣ ንግግሮችን በማካሄድም ጭምር የሰላም ፊት አውራሪ መሆን መቻል አለባቸው ማለት ነው። የሰላም አምባሳደር መሆን መቻል አለባቸው ማለት ነው። ስለዚህ በተወሰነ መንገድ ከመንግስት እንኳን ጋፕ መንግስት ያልደረሰባቸው ጎደሎች ካሉ የምሁራን ይህንን ጎደሉ የመሙላት የመንግስትን ጎደሉ የመሙላት አንዱ የሌላውን ጎደሉ የመሙላት ባህል ማሳደግ መቻል አለብን የሚል ሀሳብ ነው ያለኝ። ከዚሁ ጋር ተይዞ በተለይም ከሚዲያው ጋር ተይዞ ያለውን ነገር ስንመለከት በዚህ ሀገር ላይ የማይዘመት ዘመቻ የለም። በየቀኑ የሚዘመተው በየቀኑ የሚተላለፈው መልእክት በእያንዳንዱ ሚዲያ ይህንን ሀገር ለማፍረስ ብርቱ ክንዳችን እያሳረፍን እንገኛለን። ከሚዲያ አንጻር ማለት ነው። ይሄ ለማንም አይጠቅምም። ሁሉም ነገር የሚሆነው ልዩነትም የሚኖረው አገር ሲኖር ነው። ግን ገደብ ሊኖረው ይገባል። ሀገር እስከምትፈርስ ድረስ እቺ ታላቅ ሀገር እቺ ለመላው የጥቁር ሕዝቦች የነፃነት ትሩፋት የሆነች ሀገር የአፍሪካውያን ምሳሌ የሆነች ሀገር እንዲህ ስትሆን እና ደግሞ እንዲህ እንድትሆን በህቡም በግልጽም ጭምር ሚዲያው ውስጥ ተሰማርቶ በዚህ መንገድ ያልተገባ ነገር እንዲፈጠር የእርስ በርስ ግጭት እንዲቀጥል አለመግባባት እንዲፈጠር በማድረግ ረገድ ከፍተኛ የሆነ ሚና ያለው ሚዲያ። ስለዚህ ከዚህ መውጣት መቻል አለብን። ሁላችንም በልኩና በሚዛኑ መሆን መቻል አለበት ማለት ነው። ሀገር ሲኖረን ነው። ሀገርን አደጋ በማይጥል ደረጃ ላይ ነው ንግግራችን መሆን መቻል አለበት። የሚዲያ ነፃነት ግን አሁን በዛ መንገድ እያየን ስላልሆነ ሚዲያ ያለውን ችግር በልኩ ማሳየትና ከዚህ እንድንወጣ በተለየ መንገድ እገዛ ማድረግ አበርክቶ የራሱን አስተዋጽኦ ማበርከት አለበት የሚል እምነት ስላለኝ ነው። የመጨረሻ ጥያቄ ላድርገው አቶ በሪሁን፣ እንግዲህ ይህንን ግጭት በአጭሩ ቋጭቶ ማህበረሰቡ ወደ ልማት ስራው እንዲገባ ማድረግ ያስፈልጋል። በዚህ ረገድ በተለይ ደግሞ የልማት ስራዎችን ማሳለጥ ቀጣዩ ስራ ነው የሚሆነው። ወደፊትም የህዝቡን የመልማት አቅም ፍላጎትን ጭምር ከግምት ውስጥ በማስገባት እንደው ሊሰሩ የሚገባቸው ጉዳዮች ምንድን ናቸው ይላሉ? እዚህ ላይ የተወሰነ ሀሳብ ስጡንና እስኪ እናጠቃል። ትንሽ ሰፋ አድርገን ማየት ያለብን ይመስለኛል። እንደሚታወቀው ሀገራችን እጅግ በጣም ጠንካራ ሀገር ናት። ትልቅ ሀገር ነው። ትልቅ ታሪክ ያለው ህዝብ ነው። ምናልባትም በዚህ ሀገር ታሪክ የዓለም ህዝብም ጭምር እንደሚያውቀው ትልቅ ጦርነት አካሄደን የህዝባችንን የሀገራችንን ታሪክ ያረጋገጥንበት ለመላው ጥቁር ህዝቦች ለመላው የአፍሪካን ህዝቦች ነፃነት ጭምር ትሩፋት የሚሆን የአድዋ ድልን ታሪክ ያስመዘገብንበት ሁኔታ እንዳለ ይታወቃል። በአንጻሩ ደግሞ ይህንን ታሪክ ካስመዘገብን በኋላ በተለይም ደግሞ የኢኮኖሚ እድገት በማስመዝገብ ረገድ ሁለንተናዊ እድገት በማስመዝገብ ረገድ ሀገራችንን ያላትን የተፈጥሮ ሀብት ተጠቅመን ከድህነት ለማውጣት የምናደርገው ጥረት በሚፈልገው ልክ ባለመሳካቱ ምክንያት ብርቱ ዋጋ የተከፈለላትን ሀገር ብርቱ መስዋዕትነት የተከፈለላትን ሀገርና ታሪካችንም በሚመጥን ደረጃ ማስቀጠል አልቻልንም። ስለዚህ ከነፃነት ትግል መልስ በድህነታችን ዙሪያ ላይ አንድ ሆነን መረባረብ አልቻልንም ማለት ነው። እዚህ አካባቢ ያለው ችግር እንደ ሀገር ያመጣው አጠቃላይ ሁለንተናዊ ጉዳት ተወስዶ ሲታይ ቀላል አይደለም። አሁንም ቢሆን በኋላ ቀርነት ውስጥ የምንጠቀስ ሀገራት ነን። አሁንም በድህነት ውስጥ የምንገለጽ ሀገርና ህዝቦች ነን። እንዲህ ሆነን ሳለ ደግሞ ተባብረን ከድህነት ይህንን ገጽታችን ይህንን ታሪካችን ለመቀየር በትብብር መስራት ሲገባን እንደገና አሁንም ደግሞ ዓለም በከፍተኛ ሁኔታ የሚያውቀው ግጭት ውስጥ ገብተናል። እንደሚታወቀው ሀገራችን በጣም ባለጸጋ የሆነች ሀገር ናት። ሌሎች የሚቀኑባት ሀገር። ትናንትና አድዋ ላይ ምዕራባውያን በካርታ ተከፋፍለው መጥተው ወረራ ሲያካሂዱ ያለ ምክንያት አይደለም። ኢትዮጵያ በጣም ታጓጓለች። ተፈጥሮ ሀብቷ በጣም ያጓጓል። ስለዚህ አንዳች የሚፈልጉት ነገር አለ ማለት ነው። ሰፊ የሆነ የሚታረስ የእርሻ መሬት ያላት ሀገር ናት። ካለው አጠቃላይ ከሀገራችን ቆዳ ስፋት ውስጥ 38.5% ለእርሻ መሬት የሚውል ነው። ነገር ግን ከዚህ ውስጥ 16% ብቻ ነው ያለማ ነው። የውሃ አቅሟን ስናይ፣ ሌሎች ማዕድኖቿን ስናይ እቺ ሀገር ሌሎች አንጋጠው የሚያዋት ሀገር ናት።
ስለዚህ ይሄንን መሆኑን አውቀን እኛ በርስ በርስ ግጭት በርስ በርስ ጦርነት በዚህ መንገድ የምናወጣውን ኢነርጂ የምናወድመውን ሪሶርስ ለተሻለ ለልማታችን ማድኖቻችን አውጥተን ለመጠቀም ያለንን የሰው ኃይል ከተፈጥሮ ሀብታችን ጋር አስተናስለን የኢትዮጵያን ሁለንተናዊ እድገት ለማረጋገጥ ብናውልበት ሀገራችን ትቀየራለች። ይሄ ሁሉ ነገር ሁሉ ላይ መጣ ይችላል። ስለዚህ ከእንደዚህ አይነት ድርጊት ሁላችንም መቆጠብ መቻል አለብን ማለት ነው። ወጣቶች ወደ ስራ መሰለፍ መቻል አለባቸው። ይህ እንዲሆን የሰላም ጉዳይ መሰረታዊ ጉዳይ ነው። ይህ እንዲሆን ሰላም አሁን ባለው ተጨባጭ ሁኔታ ለክልላችን ህዝቦች፣ ለኢትዮጵያ ህዝቦች እንደምንተነፍሰው አየር ነው። ስለዚህ ሰላምን በሚያዳብር ሰላምን በሚያሻሽል ጉዳይ እንጂ ሰላምን በሚያናጋ ጉዳይ ላይ ማንም ሰው አበርክቶ ማድረግ የለበትም ማለት ነው። ይህንን በማድረግ የሀገራችንን መጻኢ ዕድል ማረጋገጥ የተፈጠሩ ግጭቶችን የተፈጠሩ ልዩነቶችን በውይይት በንግግርና በሰለጠነ መንገድ ለመፍታት ሁላችንም ለሰላም ልባችን ክፍት ማድረግ አለብን። እጃችን መዘርጋት መቻል አለብን። ተባብረን ከሰራን ደግሞ በአጭር ጊዜ ውስጥ ከዚህ ከገጠመን ችግር ወጥተን ምናልባትም ለጠላቶቻችንን ደስ እንዳይላቸው ማድረግ እንችላለን። በአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ በዚህ በወቅታዊ የሰላምና ጸጥታ ጉዳይ ጋር በተያያዘ ሀሳቦትን ስለሰጡን በአሚኮና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። አመሰግናለሁ። የተወደዳችሁ ተመልካቾቻችን ለዕለቱ ወደ እናንተ ልናደርስ እየወደድነው ልዩ ዝግጅት ይህንን ይመስላል። ዝግጅቱን በማድረስ ደጀኔ በቀለ እንደዚሁም ደግሞ በካሜራ በኩል መላኩ ለማለኝ አብረናችሁ ቆይታ አድርገናል። ከቀሪ የአሚኮ ዝግጅቶች ጋር ጥሩ ጊዜ።